ሰልፍ ሪሊያንስ በራስ ላይ መደገፍ ነው ወይንም ራስን መቻል የሚል ትርጉም ይዛል። በዚህ ቶፒክ ስለ ራስን ስለ መቻል ነው የምናየው። አትሪቢዩትስ ኦፍ ሴልፍ ሪሊያንስ ምንድናቸው? ሴልፍ ሪሊያንስ ራስን መቻል ውስጥ ያሉ ነገሮች። ሰልፍ ሪሊያንስ as individuals it is important that we all develop the ability to be self reliant እና እንደ ግለሰብ ይሄ ነገር ወሳኝ ነው። ራሳችንን መቻል ወሳኝ ነገር ነው። we all have to make our way in the world and cannot expect others to carry us through this life እና በዚህ ዓለም ላይ እስካለን ድረስ የራሳችን መንገድ ሊኖረን ይገባል። ሌሎች እንዲሸከሙን መጠበቅ የለብንም። ሌሎች ላይ ዲፔንድ መሆን የለብንም። it is necessary for us to develop the skills to be independent both in our thinking and in the way that we live ይሄንን ማሰብ ይሄንን ሐሳብ ወይንም ክህሎት ማዳበር አለብን። ኢንዲፔንደንት የምንሆንበትን ወይንም ራሳችንን የምንችልበት ሌሎች ላይ ጥገኛ የማንሆንበትን በአስተሳሰብም ሆነ በአኗኗር። self awareness includes recognition of our abilities, strengths and weaknesses. self awareness ስንል aware ማለት ማወቅ ነው። ራስን ማወቅ ሲባል ያለንን ብቃት፣ ያለንን ጥንካሬ፣ ያለንን ድክመት ማወቅ አዌርድ መሆን ነው። developing self awareness can help us to recognize when we are stressed or under pressure. ራሳችንን ማወቅ ጭንቀት ውስጥ ስንሆን ወይንም ፕሬሸር ውስጥ ስንሆን ይጠቅመናል፣ ያግዘናል። ራሳችንን ያለንን ብቃት ማወቅ it is also often a prerequisite for effective communication and interpersonal relations እንደውም ከሌሎች ጋር ያለንን ግንኙነት ላይ ጠቃሚ ነው። ራሳችንን ማወቅ ያለንን ብቃት ስናቅ ውጤታማ የሆነ ኮሚኒኬሽን ይኖረናል ከሰዎች ጋር as well as for developing empathy for others ለሌሎችም ማሰብ እንድንችል ያደርገናል። የሌሎችን ችግር እንደ ራሳችን እንድናይ ያደርገናል ራሳችንን ማወቅ። some people are not prepared to face the truth about themselves አንዳንድ ሰዎች ስለ ራሳቸው ዕውቀት የላቸውም ወይንም ራሳቸው የሆኑትን ነገር ለመቀበል ይከብዳቸዋል። እና for example a student may use his perceived self image as a fun-loving person as an excuse for doing poorly in the school grades እና ለምሳሌ አንድ ተማሪ ውጤቱ ሲበላሽበት ወይንም ውጤቱ የተበላሸበት ተማሪ እንደ ምክንያት እኔ ፈታ ያልኩ ሰው ነኝ ምናምን ውጤት ብዙ ማያጨናንቀኝም ብሎ ኤክስኪዩዝ ሊሰጥ ይችላል ወይንም ምክንያት ሊያስቀምጥ ይችላል ለውጤቱ ሳላነብ ቀርቼ ነው ከማለት ይልቅ in reality he does not like working hard doing his homework or studying for the exams ያቻ መስራት አይወድም፣ የቤት ስራውን አይሰራም፣ አያጠናም ለፈተና እንዲሆነ ውጤቱ ሲቀንስበት ስላልሰራው ነው ስላላጠና ነው ከማለት ይልቅ ሌላ ኤክስኪዩዝ ይሰጣል፣ ሌላ ምክንያት ይደረድራል። እኔ ፈታ ያልኩ ሰው ነኝ ውጤት አያጨናንቀኝም አይነት ነገር። when you know who you are you may have to change things about yourself ራሳችሁን በመታውቁበት ጊዜ ስለ ራሳችሁ ያላችሁን ነገር መቀየርም ትችላላችሁ። መሻሻል ያለበትን ነገር ማሻሻል ትችላላችሁ። some people do not want to change because change demands effort አንዳንድ ሰዎች ደግሞ መለወጥ የማይፈልጉ ሰዎች አሉ። ምክንያቱም መለወጥ ኢፈርት ስለሚፈልግ የሆነ ትግል ስለሚፈልግ ያንን መታገል የማይፈልጉ ሰዎች አሉ። self awareness demands honesty and courage to get in touch with what we are thinking and feeling in order to face the truth about ourselves ራስን ማወቅ መነሳሳትን ካሬጅ ይፈልጋል፣ ሆነስቲን ይፈልጋል፣ ታማኝነትን ይፈልጋል። ምናስበው ወይንም የሚሰማን ነገር ምን እንደሆነ ለማወቅ ያንን ለመረዳት እና እኛ በትክክል ማንነን ራሳችን በትክክል ምን አይነት ሰው ነኝ የሚለውን ለመረዳት ፌስ ለማድረግ ካሬጅ ይፈልጋል፣ ሆነስቲ ይፈልጋል። self awareness has many benefits እና
ብዙ ጥቅሞች አሉት ራሳችንን ማወቅ። knowing yourself includes being aware of your strengths። ራስን ማወቅ ስንል ያለንን ብቃት ያለንን ጥንካሬ ማወቅን ይጨምራል። when we know what we are good at, then we can make the most of these abilities in order to help both ourselves and others። እና እኛ ማን እንደሆንን ስናቅ ወይንም ምን ላይ ጥሩ እንደሆንን ምን ላይ ጎበዝ እንደሆንን ራሳችንን ስናቅ ያንን ጎበዝ የሆንበት ነገር ላይ ፐርፌክት አድርገን እንሰራለን፣ ራሳችንን እንጠቅማለን፣ ሰዎችንም እንጠቅማለን። the better you understand yourself, the better you are able to accept or change who you are። አያችዋ የበለጠ የተሻለ ራሳችንን በተረዳን ቁጥር ራሳችን መሻሻል ያለበት ነገር ካለ ለማሻሻልም ጥሩ ይሆንልናል። መቀበል ያለብን ነገር ከሆነም ራሳችንን አክሴፕት እናደርጋለን፣ ራሳችንን እንቀበላለን። if you fail to know yourself, you will be influenced and possibly dominated by others። ነገር ግን ራሳችንን የማናቅ ከሆነ ወይንም ራሳችሁን የማታውቁ ከሆነ በሌሎች ተጽዕኖ ስር ነው የምትሆኑት፣ ኢንፍሉዌንስ ስር ነው የምትሆኑት እና ሌሎች ከበላያችሁ ይሆናሉ ወይንም በሌሎች ቁጥጥር ስር ትሆናላችሁ። as we move through the 21st century, the knowledge based economy demands that we upgrade our knowledge and skills to keep up with an ever changing society። ያው በ21ኛው ክፍለ ዘመን እንደመኖራችን መጠን ጊዜው እየተቀያየረ በሚሄድበት ጊዜ ራሳችንን አፕግሬድ ራሳችንን ዕውቀታችንን ያለንን ክህሎት አፕግሬድ ስናደርግ ነው ከሚቀያየረው ዓለም ጋር መሄድ የምንችለው፣ ካልሆነ ወደ ኋላ ነው የምንቀረው። however, the starting point should be the knowledge of oneself as a unique individual and how one relates to this economy። ስለዚህ ካለው ሁኔታ ጋር ራስን ለማስኬድ መጀመሪያ የሚቀድመው ስለ ራስ ያለ ዕውቀት ነው። ያንን ያለንን ዕውቀት ያለንን ማንነት ባህሪ ካወቅን ከዚህ ከሚቀያየረው ከአዲሱ ኢኮኖሚ ጋር እንዴት ራሳችንን ማስኬድ እንደምንችል ሪሌት ማድረግ እንደምንችል እንገነዘባለን። try to answer these questions። እነዚህን ጥያቄዎች ለመመለስ መሞከር ነው። who am I? እኔ ማን ነኝ? where have I been? የት ነበርኩ? where am I going? ወዴት እየሄድኩ ነው? የሚሉ ጥያቄዎችን መጠየቅ አለብን ራሳችንን። explore your capability to chart your own destiny and realize your potentials። ስለዚህ ያለንን ብቃት ኤክስፕሎር ማድረግ ምን ብቃቶች አሉን የሚለውን ነገር ማሰስ ያስፈልጋል። የምደርስበት ግቤ ምንድነው፣ እንዲሁም ያለኝ ፖቴንሻል አቅም ምንድነው የሚለውን ሪያላይዝ ማድረግ ማወቅ ነው እንግዲህ ሰልፍ አዌርነስ። in your quest to know yourself, do not think of yourself more highly than you should። እና መጠንቀቅ ያለብን ደግሞ ራሳችንን የሆነውን ነገር ነው እንጂ ማወቅ ያለብን ራሳችን ከፍ አድርገን ማሰብም የለብንም። ኦቨር ካለም በላይ ኦቨር አድርገን ኦቨርቲንክ ማድረግ የለብንም ራሳችንን። in other words, do not have a superiority attitude። ስለዚህ ይሄ ባህሪ አይኑረን። superiority የበላይ ነኝ፣ አሪፍ ነኝ፣ እኔ ቤስት ነኝ የሚል አቲቲዩድ ሊኖረን አይገባም። rather have a moderate view of your strengths። በቃ ያለንን ነገር ማወቅ ነው ወይንም ያለንን ነገር መረዳት ነው። ሞዴሬት ቪው ሊኖረን ነው የሚገባው። በጣም ሱፒሪየር ነኝ፣ በጣም ፐርፌክት ነኝ። ፐርፌክት ሲጀመር በጣም ፐርፌክት መሆን አይቻልም ሰው ተኮኖ። እንዲሁም ታላላቅ ፈለስፋዎች ወይንም ታላላቅ ሳይንቲስቶች ምንድነው ብዙ ባነበቡ ብዙ ባወቁ ቁጥር አለማወቄን ነው ያወቅኩት ይላሉ። እና በጣም የሆነ ነገር ላይ ኤክስፕሎር ስናረግ ገና እንዳልተረዳ ነው ገና እንዳላወቅ ነው የሚገባንና ሱፒሪየር አድርገን ማየት የለብንም። on the other hand, do not exaggerate your weakness። በሌላ በኩል ደግሞ ሌላ ያለው እኔ በጣም ደካማ ነኝ የሚል ደግሞ አስተሳሰብ አለ። ያንን ድክመታችንን ኤግዛጀሬት ማድረግ የለብንም። እኔ ምንም አልችልም፣ እኔ ምንም አላቅም ማለትም የለብንም። የተወሰነ እናቃለን፣ የተወሰነ ብቃት አለን። ስለዚህ ራሳችንን ዝቅ አድርገን ማየት የለብንም።
but do not excuse your weaknesses ነገር ግን ስለ ድክመታችን ምክንያት መደርደር የለብንም። እንደ ቀደሙ ተማሪው ውጤቴ ቀነሰው እኮ እኔ ፈታ ያልኩ ሰው ስለሆንኩ ነው ምናምን ምክንያት ሌላ ምክንያት መደርደር ለራሳችን አይምሮአችን ለሚወቅሰው ነገር ማይሆን ምክንያት መደርደር ሳይሆን ትክክለኛውን እውነታ መጋፈጥ። you need to be realistic about both your strengths and weaknesses if you are to know your true self and develop as a person ራሳችንን በትክክል ለማወቅ ከፈለግን ስላለን ጥንካሬና ድክመት ሪያሊስቲክ መሆን አለብን። ትክክለኛውን ድክመታችንን ጥንካሬያችንን ማወቅ አለብን። ኦቨር ማሰብ የለብንም ራሳችንን እና አንደርስቲሜትም ማድረግ የለብንም። assertiveness የሚለውን ስናይ to assert means to state an opinion and claim a right assertiveness ማለት ራስን በራስ እርግጠኛ መሆን የሆነ ሐሳብ ይዞ በዛ ሐሳብ ወይንም በዛ ማንነት እርግጠኛ መሆን if you assert yourself you behave in a way that expresses your confidence presence and power to earn your recognition አንድ ሰው አሰርቲቭ ነው በሚባልበት ጊዜ እርግጠኛ ይሆናል ባለው ነገር ባለው ዕውቀት ባለው ማንነት እርግጠኛ ይሆናል ስለዚህ በራስ መተማመን ይኖረዋል አይፈራም ባለበት አካባቢ ፕሬዘንሱ ፓወሩ ያለውን ኃይል ያሳያል assertiveness is standing up for yourself and making your voice heard ለራስ መቆም ነው እርግጠኛ በራሱ እርግጠኛ የሆነ ሰው ለራሱ ለመቆም አይፈራም ለራስ መቆም ነው እና ድምጽ እንዲሰማ ወይንም ሐሳብ እንዲሰማ ማድረግ ነው assertiveness it is expressing your opinions needs and feelings without ignoring the needs of others እና በራስ ላይ እርግጠኛ መሆን ሲባል ሌሎችን ትክክል አይደላችሁም ወይንም ኢግኖር ማድረግን አያጠቃልልም እዚህ ጋር የራሳችንን ሐሳብ የራሳችንን ፍላጎት ስሜት መግለጽ ማሳየት የሌሎችን ኢግኖር ሳናደርግ ወይንም ሌሎችን ሳንገፋ assertiveness is necessary for making yourself noticed and getting people to listen to you assertiveness ወሳኝ ነው ሰዎች አንተን እንዲሰሙ በሰዎች ዘንድ ኖቲስድ ለመሆን ሰዎች እንዲያዩ ሰዎች እንዲመለከቱ ወሳኝ የሆነ ነገር ነው assertiveness so assertive behaviors includes ምን አይነት ባህሪያት ናቸው assertive behaviors የሚባሉት taking positive role in conversations በንግግሮች ላይ ፖዚቲቭ የሆነ ሚና መውሰድ ወይንም መልካም የሆነ ሚና መውሰድ sharing feelings opinions and experiences with others ከሌሎች ጋር ያለንን ስሜት ያለንን ሐሳብ ያለንን ልምድ ሼር ማድረግ ማካፈል ማጋራት ያለ ፍርሃት making requests and asking for favors መጠየቅ ጥያቄ መጠየቅ እና ሰዎች እንዲያደርጉልን የምንፈልገውን ነገር መጠየቅ refusing others request if they are too demanding የሌሎች ጥያቄ በጣም እኛ ከምንችለው በላይ ከመጠን በላይ አይነት ነገር ከሆነ ወይንም ከተገቢው በላይ ከሆነ refuse ማድረግ መቃወም questioning rules or traditions that do not make sense or do not seem fair ህጎችንና ባህሎችን ትክክል ያልመሰሉንን ወይም ትክክል ያልሆኑ ህጎችን ፌር ያልሆኑ ፍትሃዊ ያልሆኑ ባህሎችን ጥያቄ ማንሳት ይሄ ነገር ትክክል ነው ወይ የሚል addressing issues that bother you እና የሚከነክነንን ነገር አድሬስ ማድረግ ምን እንደሆነ ለይቶ ማሳየት ማውጣት እነዚህ ሁሉ assertive behavior ናቸው አንድ ሰው በራሱ እርግጠኛ የሆነ ሰው የሚያደርጋቸው ነገሮች ናቸው many people are concerned that if they assert themselves others will think of their behavior as aggressive ብዙ ሰዎች እንደዚህ ያስባሉ አንድ ሰው በራሱ እርግጠኛ የሚሆን ከሆነ ይሄ ባህሪ አግሬሲቭ ያደርገዋል ወይንም አግሬሲቭ ሊያስብል ይችላል ይላሉና but there is a difference between being assertive and aggressive ነገር ግን ይለያያሉ ሁለቱም assertive ማለትና aggressive ማለት ይለያያል assertive people ምንድነው የሚያደርጉት
assertive people state their opinions while still being respectful to others. assertive people በራሳቸው እርግጠኛ የሆኑ ሰዎች ምንድነው የሚያደርጉት? ሐሳባቸውን ያለ ፍርሃት ይገልጻሉ፣ ግን የሌላውን ሰው ሐሳብ በማክበር ነው፣ ሪስፔክት እያደረጉ ነው። ንቀት የለም እነሱ ጋር። ሪስፔክት እያደረጉ እያከበሩ የራሳቸውን ሐሳብ ትክክል ነኝ ብለው ያሰቡትን ነገር ያሳያሉ፣ ይገልጻሉ። aggressive people attack or ignore others opinions in favor of their own, while aggressive people ደግሞ ምንድነው የሚያደርጉት? የኔ ሐሳብ ብቻ ትክክል ነው፣ ሌሎች ያንን ሐሳብ እንትን እንዲሉ ይጫናሉ፣ ትክክል እንዳልሆኑ ያሳያሉ። ሪስፔክት የላቸውም ወይንም ሪስፔክት አያደርጉም፣ ኢግኖር ነው የሚያደርጉት ሌሎችን። ስለዚህ የመጫን ኢግኖር የማድረግ አንተ ትክክል አይደለም ሌሎችን ሞራልም መንካትን ይጨምራል። በተቃራኒ ደግሞ ፓሲቭ ፒፕል የሚባሉት ዱ ኖት ስቴት ዜር ኦፒኒየንስ አት ኦል፣ የራሳቸውን ሐሳብ ምንም አይገልጹም፣ ፓሲቭ ናቸው፣ ይፈራሉ፣ እርግጠኛ አይደሉም። ስለዚህ ይሄ ነው ልዩነታቸው፣ አግሬሲቭ፣ አሰርቲቭ እና ፓሲቭ። ሃው አሰርቲቭነስ ካን ቼንጅ ዩር ላይፍ፣ እንዴት ነው አሰርቲቭ መሆን፣ በራስ እርግጠኛ መሆን ላይፋችንን የሚቀይረው? እንዴት ሊቀይር ይችላል? ቢንግ አሰርቲቭ ካን ሊድ ቱ ሞር ሪዋርዲንግ ላይፍ፣ የበለጠ አሪፍ ውጤት ያለው ህይወት እንድንኖር ነው የሚያደርገን። ፎር ኤግዛምፕል ኢት ካን ኢምፕሩቭ ዩር ሪሌሽንሺፕስ ዊዝ ፍሬንድስ ኤንድ ፋሚሊ ኤንድ ኢንትሮዲዩስ ዩ ቱ ኒው ፐርሰናል ኦር ኬሪየር ኦፖርቹኒቲስ። ከጓደኞቻችን ጋር ባለን ህይወት፣ ከቤተሰቦቻችን ጋር ባለን ህይወት የራሱ የሆነ አመለካከት ያለው ሰው ወይንም ያለውን ውስጡ ያለውን ነገር መግለጽ የሚችል ሰው ስታዩ ምንድነው የሚሰማችሁ? የበለጠ ፍሬንድ ለመሆን የበለጠ ለመቅረብ የማይነቅ አይነት ሆኖ ያለውን ነገር የሚገልጽ ውስጡ ያለውን ነገር የሚያሳይ እርግጠኛ የሆነበትን ነገር የሚያወራ ሰው ሲያጋጥማችሁ እንደዛ ነው። ሪሌሽንሺፕ ላይ ለመቅረብ ትፈልጋላችሁና ከሰው ከጓደኛ ካለው ሪሌሽንሺፕ ጋር ጥሩ ይሆናል። እንዲሁም ወደ ስራ በመናመጣበት ጊዜ ያለውን ነገር ያለውን ዕውቀት መናገር የሚችል ሰው ማሳየት የሚችል ሰው ከሆነ አሪፍ ኦፖርቹኒቲዎችን ያገኛል፣ አሪፍ እድሎችን ያገኛል። while the decision to develop your assertiveness is a personal one, the rewards can be much greater than personal satisfaction. ያው አሰርቲቭ መሆን ወይንም አሰርቲቭነሳችንን ማሳደግ የራሳችን የግላችን ጉዳይ ነው እና ግን የሚመጣው ውጤት የሚመጣው ሪዋርድ ከፐርሰናል ሳቲስፋክሽን ከእርካታም ያለፈ ነው ውጤቱ። being assertive not only improves your self respect but also earns your respect from others. assertive መሆን ወይንም በራስ እርግጠኛ መሆን ለራሳችን ያለን ክብር ከፍ እንዲል ብቻ ማድረግ አይደለም። አንደኛ ለራሳችን ያለን ክብር ከፍ እንዲል ያደርጋል። ሌሎች እኛን እንዲያከብሩንም ያደርጋል። ሌሎች ለኛ ያላቸው ሪስፔክት ከፍ እንዲል ያደርጋል። the change in your behavior can positively influence those around you both in their behavior toward you and towards others. ጸባይ ሲሻሻል የራሳችን ጸባይ ሲሻሻል በሌሎች በዙሪያችን ባሉ ሰዎች ላይ ፖዚቲቭሊ ተጽዕኖ ያደርሳል ወይንም መልካም በጎ ተጽዕኖ ይፈጥራል በዙሪያችን ባሉ ሰዎች ላይ። how people deal with personal boundaries their own and those of other people is important for getting on life. እና ሰዎች የራሳቸውን ድንበር የራሳቸውን ቦታ ሲያስጠብቁና የሌሎችንም ድንበር ማለፍ የሌለባቸውን ድንበር ሲጠብቁ ይሄ በህይወት ላይ ወሳኝ የሆነ ነገር ነው። ፓሲቭ ኮሙኒኬተርስ ዱ ኖት ዲፌንድ ዜር ኦውን ፐርሰናል ባውንደሪስ። ፓሲቭ ኮሙኒኬተሮችን ቅድም እንዳየነው የራሳቸውን ድንበር አያስጠብቁም። ሌሎች መጥተው ሲገፏቸው የራሳቸውን በአስተሳሰብ ሆነ በተለያየ ነገር መጥተው ሲነኳቸው አያስጠብቁም። ፓሲቭ ናቸው፣ ይፈራሉ። they allow other people to harm or unduly influence them። አያችሁ ሌሎች ሰዎች መጥተው ተጽዕኖ እንዲያደርሱባቸው አላው ያደርጋሉ፣ ይፈቅዳሉ።
they are unlikely to risk trying to influence anyone else እና ሌሎችን ደግሞ ሌሎች ላይ ተጽዕኖ ማድረስ አይችሉም ፓሲቭ ኮሚኒኬተሮች። አግሬሲቭ ፒፕል ዱ ኖት ሪስፔክት ዘ ፐርሰናል ባውንደሪስ ኦፍ አዘርስ። አግሬሲቭ ሰዎች ደግሞ የሌላውን ፐርሰናል ባውንደሪ አያከብሩም። ማለፍ የሌለባቸውን ነገር ያልፋሉ በሌሎች ላይ። and thus are liable to harm others while isolating themselves as a consequences እና ሌሎችን በዚህ ምክንያት የመጉዳት ባህሪ አላቸው aggressive people. when assertive people communicate, they speak their minds to influence others, but they do it in a way that respects the personal boundaries. ነገር ግን assertive peopleዎች በሚሆኑበት ጊዜ እነሱ ኮሚኒኬት ሲያደርጉ ምንድነው አስተሳሰባቸው ሌላው ላይ ተጽዕኖ እንዲያደርስ ያደርጋሉ። ግን ያ ማለት በጎ አስተሳሰብ ወይንም ትክክለኛ ነገር ካለ ሌላው ሰው ያንን እንዲቀበል ማድረግ አለብኝ ማሳመን ማለት ነው። ግን ያንን ሰው ክብሩን ወይንም ሪስፔክት እያደረኩት ነው እያከበርኩት ነው እንጂ እንደ አግሬሲቭ ፒፕል የናቁ ይሄን ተቀበል ግዴታ ነው እያልኩት ሳይሆን በሚያሳምኑ ምክንያቶች ነው ተጽዕኖ የማደርሰው ኢንፍሉዌንስ የማደርገው እንጂ በግዴታ አይደለም። እና they also defend themselves against aggressive incursions and may try to include the viewpoints of passive group members እና የራሳቸውንም ድንበር ያስጠብቃሉ። የሌሎችን ድንበር አያልፉም። assertive people የራሳቸውንም ያስጠብቃሉ። እንዲሁም ፓሲቭ የሆኑ ሰዎች ካሉ ሐሳባቸውን የነዛን ሰዎች ሐሳብ ለማካተት ግሩፑ ላይ ለግሩፑ አባላት ሼር ለማድረግ ይሞክራሉ። avoid the tendency to live on others በሌሎች ላይ የመኖርን ቴንደንሲ ማስወገድ አለብን። ሌሎች ላይ ጥገኛ መሆንን ማስወገድ አለብን። an independent life is one that is lived at a pace and in a place of your own choice. ጥገኛ ያልሆነ ህይወት ማለት በራስ ስፒድ በራስ ፍጥነት የምትሄደው ላይፍ በራስ አረማመድ የምትሄደው ነው። በራስ ቦታ የምታረገው ምርጫ ነው። የራስህ ነው ኢንዲፔንደንት ላይፍ ሲባል it is a life where you are rewarded for the work that you do እና ላረከው ነገር የምትሸለምበት ህይወት ነው ኢንዲፔንደንት ላይፍ። you also are responsible for risks that you take እንደገና ደግሞ ላደረጋቸው መጥፎ ነገሮች ደግሞ ሪስኩን የምትቀበልበት ነው ኢንዲፔንደንት ላይፍ። ተጠያቂ የምታደርገው ሌላ አካል የለም። ላደረጋቸው ስህተቶች ቅጣቱን፣ ላደረጋቸው መልካም ነገሮች ደግሞ ሽልማቱን የምትቀበልበት ነው ኢንዲፔንደንት ላይፍ። you are free to choose what you want after careful considerations ስለዚህ ማወቅ አለብን ምን እንደምንፈልግ በጥንቃቄ ከመረመርም በኋላ። you recognize that you have rights that are inherent and not dependent on the recognition of others ስለዚህ መብቶች እንዳሉን የተፈጥሮ መብቶች እንዳሉን በሌሎች ሰዎች የግድ ያለንን መብት ማጽደቅ የሌለባቸው ወይንም ሌሎች ሰዎች ያንተ መብት ይሄ ነው ብሎ ሊነግሩን የማይገባ መብቶች እንዳሉን ማወቅ አለብን። in short you live your own life ስለዚህ ባጭሩ ኢንዲፔንደንት ላይፍ ማለት የራሳችንን ህይወት ነው የምንኖረው። የራስህን ህይወት ነው የምትኖረው። most importantly living an independent life means living on your own terms not subject to others በዋናነት ኢንዲፔንደንት ላይፍ ነው ስንል ጥገኛ ያልሆነ ላይፍ ነው ስንል የራሳችን የሆነ ተርም ይኖረናል። በሌሎች ሰዎች ስር አንሆንም። ሌሎች ሰዎች የኛን ህይወት አይወስኑልንም። being subject to others is a result of not making decision of your own በሌሎች ስር ሆነን ማለት የራሳችንን ውሳኔ በራሳችን መወሰን ሲያቅተን ማለት ነው። but passively accepting the decision of others መወሰን አቅቶን የሌሎችን ውሳኔ በእኛ ህይወት ላይ በእኛ ፐርሰናል ላይፍ ላይ ሌሎች የሚወስኑልንን ነገር ማድረግ ይሄ ዲፔንደንት የሆነ ላይፍ ይባላል።
we are not anyone's subject ከማንም ስራ አይደለንም ማንም አይወስንልንም and should avoid being taken advantage of without good reason እና ያለ ጥሩ ምክንያት በሌላ ሰዎች መጠቀሚያ መሆን የለብንም a subjected human is someone who can never achieve a free and prosperous life subjected የሆነ human ማለት ሌላ ሰው የሚወስንለት ነው ፍሪ ያልሆነ ነፃ ያልሆነ እና አሪፍ የሆነ ህይወት የማይኖር ሰው ነውና it is a life lived for someone else rather than for yourself እና ለሌላ ሰው የሚኖር ህይወት ነው subjected life ስንል ለሌላ ሰው ለዛ ለሚወስንልን ሰው ነው እንጂ የምንኖረው ለራሳችን አይደለም የምንኖረው we have responsibilities towards others and need to consider our role in society ከሌሎች ጋር ባለን ህይወት ኃላፊነት አለብን ወይንም ሪስፖንሲቢሊቲ አለብን እና በማህበረሰቡ ውስጥ ደግሞ የራሳችን ሚና አለ የምንጫወተው however being independent means that we can choose the direction our life takes ስለዚህ ኢንዲፔንደንት መሆን ሲባል የራሳችንን ህይወት አቅጣጫ የምንመርጥበት ነው characteristics of an independent person ጥገኛ ያልሆነ ሰው ምን አይነት ባህሪ ያለው independent people have their own views የራሳቸው እይታ አላቸው ወይንም መልከታ አላቸው ነገሮችን የሚያዩበት አስተሳሰብ explore different options ነገሮችን ኤክስፕሎር ያደርጋሉ የተለያዩ አማራጮችን ያያሉ for example listening to music ለምሳሌ ሙዚቃ ከመስማት ጋር ሌላው የሰማውን ሌላው እንትን ስላለ ሳይሆን የራሳቸው አመለካከት አላቸው reading books መጽሐፍ ሲያነቡ የራሳቸው እይታ አላቸው and meeting people ሰዎችን ሲያገኙ ምን አይነት ሰዎችን ማግኘት እንዳለባቸው የራሳቸው ቪው አላቸው they do this because they are hungry for new ideas and want to understand explore and appreciate the richness of life ይሄንንም የሚያደርጉት ለምንድነው ኢንዲፔንደንት ፒፕሎች አዳዲስ ሐሳቦችን ለማወቅ ካላቸው ረሃብ የተነሳ ነው እና የህይወትን ሪችነስ ደግሞ ኤክስፕሎር ከማድረግ ከማሰስ የህይወትን ሚስጥር ከመፈለግ ጋር የተያያዘ ነው desire to earn their living from their own efforts and expect to be rewarded for them እና በራሳቸው ጥረት የራሳቸውን ነገር ለማግኘት ይጥራሉ ከዛም ያገኛሉ ያ ሪዋርድ ያደርጋቸዋል they do not desire a subsidy unwarranted payments or handouts የሌላውን ድጎማ አይፈልጉም ወይንም ያልሆነ ክፍያ ምናምን አይፈልጉም እርዳታ አይፈልጉም they will plan for their future by saving ለወደፊታቸው ራሳቸው ሴቭ በማድረግ ከገንዘብ አኳያም ከሆነ ራሳቸው ሴቭ በማድረግ ይኖራሉ independent people value achievement and do not seek power over others አያችሁ አቺቭመንታቸውን ቫልዩ ዋጋ ይሰጣሉ የደረሱበትን ነገር ታግለው ላገኙት ነገር ቫልዩ ይሰጣሉ ክብር አላቸው እንዲሁም በሌሎች ላይ የበላይ ለመሆን ፍላጎት የላቸው ኢንዲፔንደንት ፒፕሎች they recognize that the purpose of life is to realize one's own potential የህይወት ትርጉሙ ወይንም የህይወት ዓላማው የራስን ብቃት የራስን ፖቴንሻል ማግኘት ላይ እንደሆነ ይገነዘባሉ ወይንም ተገንዝበዋል choose their own lifestyle የራሳቸውን ህይወት ይመርጣሉ እንዴት መኖር አለብኝ የሚለውን they seek an existence that provides adequate time for relaxation and enjoyment of life not rushing through life or working like a slave የመስራት ጊዜ ያላቸው እና ሲሰሩ ደግሞ ሪላክሴሽን እንደሚያስፈልጋቸው ያውቃሉ ፈታ ማለት እንዳለባቸው ያውቃሉ ዝም ብለው እንደ አያ አይሰሩም ስራ ብቻ አይደለም ኢንጆይም ያደርጋሉ ሰልፍ ኮንፊደንስ በራስ መተማመን ነው ይሄ ደግሞ በራሳችን ላይ ያለ ኮንፊደንስ if you find yourself satisfying your own needs this would definitely develop self confidence የሚያስፈልገንን ነገር በራሳችን
ማድረግ ከቻልን የራሳችንን ፍላጎት ማሟላት ከቻልን ይሄ ወዴት ነው የሚመራን? በራስ ወደ መተማመን እና it could be said that self confidence and self reliance are complementary እና self confidence እና self reliance የማይነጣጠሉ ነገሮች ናቸው ሊባሉ ይችላሉ። በራስ መተማመን እና ራስን መቻል ራሳችንን ስንችል የራሳችንን ነገር ራሳችንን ማድረግ ስንችል በራስ መተማመናችን ይጨምራል። Self confidence is essentially a trust in yourself and your inherent competences which result in a high level of security. Self confidence በራሳችን ላይ እምነት መጣል ነው። ያለንን ኮምፒቴንስ ብቁነት ደግሞ ማወቅ ነው። የራሳችንን ሴኩሪቲ ደህንነት ለማስጠበቅ self confident people believe in helping themselves በራስ የሚተማመኑ ሰዎች ራስን በመርዳት ያምናሉ። በዚህ ቶፒክ ላይ ያየናቸው ነገሮች rightful perception includes recognition of our personality, strengths and weaknesses, likes and dislikes እና ትክክለኛ እይታ ነው የሚባለው ወይንም ያው self awareness ልንለው እንችላለን። ማንነታችንን ባህሪያችንን ማወቅ ያለንን ጥንካሬ ማወቅ ያለንን ድክመት ምን ወደውን ነገር ምን ጠላውን ነገር ማወቅ ይሄ ትክክለኛ perception ነው። assertiveness is standing up for your right to be treated fairly ለራሳችን መብት ስንቆም ስለ ራሳችን ያለን እርግጠኛነት ይሄ assertiveness ይባላል። it is expressing your opinions, needs and feelings without ignoring or hurting the opinions, needs and feelings of others የራሳችንን ስሜት የራሳችንን ብቃት የራሳችንን አስተሳሰብ ስናወራ ወይንም ስናሳይ ሳናፍር የሌሎችን ሳንንቅ ማለት ነው። ይሄ assertiveness ይባላል። an independent life is one that is lived at a pace and in a place of your own choice በራስ ምርጫ የሚኖር ህይወት independent life እንላለን። self confidence is trust in oneself በራስ ላይ እምነት በራስ መተማመን በራስ ላይ እምነት trust and one's competence በራስ ላይ በራስ ብቃት ላይ እምነት ሲኖረን self confidence ይባላል። that results in a high level of security ያም ደግሞ ምንድነው ይዞ የሚመጣው ከፍተኛ የሆነ ደህንነታችን የተጠበቀ እንዲሆን ያደርጋል።